ሰላም የዩቲዩብ ተከታታዮቼ እንደምን ሰነበታችሁ? አሁን ደግሞ ሌላ ሬሲፒ ይዤላችሁ መጥቻለሁ። አሁን ይዤ የመጣሁት ደግሞ ስዕሉ ላይ እንደ ፎቶ ላይ እንዳያችሁት የመጀመሪያው ላይ የባናና ብሬድ ወይም ባናና ኬክ ነው እና ትንሽ ሬሲፒ አብረን እንድንሰራ ጠይቃችኋለሁ። እሺ አሁን ደግሞ ወደ ሬሲፒው እንሄዳለን። ኦኬ መጀመሪያ እንግዲህ ግማሽ ካፕ የቀለጠ በተር ቅቤ and 3 ሙሉ ሙዝ 2 እንቁላል 1 ሻይ ማንኪያ ቫኒላ ኤክስትራክት 2 ካፕ ስኳር 1 ሻይ ማንኪያ ቤኪንግ ፓውደር እና ግማሽ ማንኪያ ሲናመን አንድ ትንሽ ለጣሚያ ትንሽ ጨው ማለት 1/4 ሻይ ማንኪያ እና አሁን ወደ ስራው እንሄዳለን። እና እዚህ ጋር ደግሞ የረሳሁት ፍላወር ኦል ፐርፐስ ፍላወር 2 ካፕ ኦል ፐርፐስ ፍላወር እና አሁን ወደ የመጀመሪያ ስቴፕ ይሄንን ሙዛችንን በሹካ እንደዚህ መደፍጠጥ። አሁን እንደዚህ ከደፈጠጥነው በኋላ ለኬካችን ሬዲ እናደርገዋለን። የሙዙ በጣም የበሰለ ቢሆን በጣም ቆንጆ ነው። ይሄ ከበስብሶ ከምንጥለው እንደዚህ ከምንጥለው ልጠን ፍሪዘር ውስጥ አስቀምጠን ለዚህ ጊዜ እንደዚህ መጠቀም እንችላለን። እና ይሄ ብዙም እንትን አይደለም ለዚህ ነው እንጂ በጣም የበሰለ ከሆነ ስዊትነቱንም በጣም ኃይለኛ ነው። ለኬክ ለጋቶ ለእንትኖች ለኬኮች ስዊት የሆኑ ባናና ነው የሚመረጠው። ኦኬ አሁን ባናናችንን ጨረስን እና ከዚህ ቀጥሎ እንቁላላችንን መምታት ነው። እንቁላላችንን እንመታዋለን እንደምታዩት። አሁን እዚህኛው ቦሉ ላይ የቦል እናመጣለን። እዚህ ቦል ላይ መጀመሪያ ስንጨምር ሊኩዊድ ፈሳሽ የሆነውን ፓርት እንጨምራለን። አሁን ፈሳሽ ፓርት እዚህ ጋር ያለው ምንድነው? እንቁላል፣ የቀለጠው ቅቤ፣ ቫኒላ ኤክስትራክት አሁን እዚህ ጋር ስኳሩ ባናናው መግባት ይችላል። እና ሲናመን፣ ቤኪንግ ሶዳ፣ ስኳር። አሁን ይሄንን እንትን ከማለታችን በፊት በኤሌክትሪክ እንትን ቢት እናደርገዋለን።
ፍላወራችንን ዱቄታችንን እንጨምረዋለን ማለት ነው። አሁን በቀስ በቀስ እያልን ዱቄታችንን እንጨምራለን። ዱቄታችንን እየቀላቀልን ነው። ዳርዳሯን እናጸዳዳለን። አሁን እንግዲህ እንትኑን ሚክሰራችንን ጨረስን። ሚክስ ሆነ እንግዲህ እንደምታዩት ነው። እንደዚህ ነው። ሚክስ ከሆነ በኋላ አሁን ኦይል ስፕሬይ እናደርጋለን። ኦይል ስፕሬይ አሁን ትራንስፈር እናደርጋለን ባደር ይሄኛው ሚክሳችን የተቀላቀለው እንግዲህ ይሁንና ቆንጆ የቡና ቁርስ ይወጣዋል ማለት ነው። እንግዲህ በ5 ደቂቃ ምናምን ነው የፈጀው። እንግዲህ ቲን ቆንጆ ቡና ቁርስ ዊኬንድ ላይ ለልጆች መክሰስ ከትምህርት ቤት ሲመጡ ቆንጆ መክሰስ ትሆናለች። አሁን ደግሞ እቺን ይዘን ወደ ኦቨናችን ጋር እንሄዳለን። ኦቨናችን ፕሪሂት ሆኗል። እዛሱ ጋር ሄደን እንጨምራለን። ኦኬ 375 ዲግሪ ፋራናይት for 45 minutes እና 45 ደቂቃ እናደርገዋለን። ከዛ በኋላ እንግዲህ እናየዋለን። ኦኬ አሁን እንግዲህ ኬካችን ደርሷል። በቱት ፒክ ቼክ እናደርጋለን። ወደ መሀሉ ላይ ገብተን እንደዚህ ገብተን እንወጣለን። ክሊን ከሆነ ሬዲ ነው ማለት ነው። ስለዚህ ይሄው ክሊን ነው ሬዲ ነው ማለት ነው። አሁን ወደ እንትናችን ነው። ኦኬ እንግዲህ ይሄው ኬካችን ባናና ብሬዳችን ወጣ። ይሄው እንደምታዩት ያምራል። ለርማት ያክል ቅድም ኢንግሪዲየንቱ ስናገር 2 ካፕ ስኳር ነበር ያልኩት። 1 ካፕ ስኳር ነው እና ስኳር ለዛች ጋር ማረሚያ እንድታደርጉ ነው። 1 ካፕ ስኳር ነው ያስፈልገው። አሁን ባናናችንን መቁረጥ እንችላለን። ይሄው ብታዩት ውስጡን ይወት እንዴት እንደሚያምር አያችሁት? ኦኬ አሁን እንግዲህ ይኸውና እንቅመሰው እስቲ። ስዊት ናይስ። እንግዲህ ይሄ ነው እንግዲህ። እናመሰግናለን ስለ ሁሉ ነገር። እንግዲህ ይሄንን ሬሲፒ ከሞከራችሁት ኮሜንት ጻፉልኝ። የምትፈልጉት ነገር ካለ አንዳንድ ነገር ካለ ምን ብትተውልኝ
እንደሚቀጥለው ቪዲዮ ላይ ማስተካክለን እንድሰራላችሁም የምትፈልጉትም ሬሲፒ ካለ ጀስት ስሙን ብቻ በናገር ነው ያንን ሬሲፒ ልሰራላችሁ እችላለሁ። እና ይሄው ነው ለዛሬ ያለው። እንግዲህ ላይክ እና ሰብስክራይብ ማድረግ እና ሼር ማድረግ እንዳትረሱ። ኦኬ፣ በሰላም በሚቀጥለው ቪዲዮ እንገናኝ።